ዳታችንን እንደነገርኳችሁ ከሴፕቴምበር እስከ ምን አርገናል ከሴፕቴምበር እስከ ኦገስት ሚሊዮን ከኦክቶበር እስከ ሴፕቴምበር አርገናል ያው እንደምታይ ከኦክቶበር እስከ ሴፕቴምበር አርገናል ነገር ግን ፒኢቲያችንንም ካልኩሌት ያደረግነው ለምንድን ነው ፒኢቲውንም potential evapotranspiration ነው ካልኩሌት ያደረግነው ለሴፕቴምበር እስከ ኦገስት ያለው ነው ይሄንን ምን ማድረግ አለብን መቀየር አለብን ወሩን የወሩን ስም ምን ማድረግ አለብን መቀየር አለብን ማለት ነው የወሩን ስም መቀየር አለብን ሶ ያለበዛ ፕሮግራሙ አይቀበልልንም ማለት ነው ስለዚህ ምን እናደርጋለን አሁን precipitation data እናመጣለን PET እናመጣለን stream flow እናመጣለን እዚህ ጋር አሁን ዳታቹ ከኦክቶበር ማጀመር ከሆነ እዚህ ጋር load data set ስትሉ error ይከተማቸዋል ነገር ግን እኛ በትክክል ከኦክቶበር እስከ ሴፕቴምበር ያለውን hydrological year ስለሰራን በትክክል ዳታችንን load ማድረግ እንችላለን ማለት ነው ስለዚህ እዚህ ጋር መጣችሁ ካስገባችሁ በኋላ load data set በሉት ምን ያደርግላችኋል ያለ ምንም error ሎድ ያደርግላችኋል ማለት ነው ስለዚህ አሁን ሎድ አድርጓል ቆል ከኦክቶበር እስከ ሴፕቴምበር ያለውን ሃይድሮሎጂካል ኢየር ስለስተካከልን ሎድ አድርጓልና ማለት ነው ቀጣዩ የሚሆነው ምንድነው ፕሮሰስ ላይ ሄዳችሁ ካልኩሌት ኢንዴክስ ስትላላችሁ ሶ እዚህ ጋር ብዙ አይነት የድራውት ኢንዴክሶች አሉ ኤስፒ አለ አርዲ አለ ኤስዲ አለ ማለት ነው ኤስፒ የምንለው ስታንዳርድ ፕሪሲፒቴሽን ኢንዴክስ ነው አርዲ የምንለው ሪኮንሰንስ ድራውት ኢንዴክስ ነው ኤስዲ የምንለው ስትሪም ፍሎ ድራውት ኢንዴክስ ነው እዚህ ጋር ዲስትሪቢሽን የተለያየ ዲስትሪቢሽን አለን ጋማና ሎግ ኖርማል የፈለጋችሁትን ዲስትሪቢሽን መምረጥ ትችላላችሁ ፕላስ እዚህ ጋር መጣችሁ ስም መስጠት ትችላላችሁ ኤስፒአይ ካፒታል አድርገው ኤስፒአይ RDI እና SDI እዚህ ጋር ደግሞ calculation step የሚለው annual calculate ማድረግ ትችላላችሁ 6 months calculate ማድረግ ትችላላችሁ 3 months calculate ማድረግ ትችላላችሁ monthly calculate ማድረግ ትችላላችሁ ምን ማለት እንደሆነ እስቲ ልንገራችሁ monthly ማለት የመንዝሊውን ድራውት ነው calculate የሚያደርግላችሁ ማለት ነው monthly የሚለውን check in ካረጋችሁ የሁሉንም months SPI, RDI እና SDI ካልኩሌት ያደርግላችኋል ማለት ነው። አኑዋል ቼክ ያደርጋችሁ የአኑዋሉን ካልኩሌት ያደርጋል ማለት ነው። ነገር ግን 3 መንዝ ከመረጥን ተከታታይ 3 መንዞችን ነው ካልኩሌት የሚያደርግልን ማለት ነው። ተከታታይ 3 መንዞችን እዚህ ጋር ስንት ተከታታይ 3 መንዞች አሉ? 1 2 3 4 ማለት ነው። የመጀመሪያው ከሴፕቴምበር እስከ ኖቬምበር የምንለው ነው በልክ የምንለው ማለት ነው። ሁለተኛው ደግሞ ከዲሴምበር እስከ ፌብሩዋሪ በጋ የምንለው ሶስተኛው ከማርች እስከ ሜ የምንለው ነው ምን የምንለው ጸደይ የምንለው አራተኛው ደግሞ ከጁን እስከ ኦገስት ያለው ነው ምን የምንለው ክረምት የምንለው ማለት ነው ሶ በዚህ መልክ ሲዝናል ካልኩሌት ማድረግ እንችላለን መንዝሊን ካልኩሌት ማድረግ እንችላለን አኑዋል ካልኩሌት ማድረግ እንችላለን ማለት ነው ሶ ወደ ፕሮሰሱ ስንሄድ ስም ሰጥተናል ስለዚህ መንዝሊን ነው አሁን ካልኩሌት የምናደርገው ምን እንላለን ካልኩሌት እንላለን አሁን ካልኩሌት የሚያደርግልን ምን ነው መንዝሊን ነው ማለት ነው የሆነ ኤረር አለ እስቲ ኤረር ያጋጠመን ምንድን ነው እዚህ ጋር ስታርቲንግ ፍሮም ኢየር የሚለውን አልጻፍንም ፕላስ ደግሞ እዚህ ጋር ነምበር ኦፍ ኢየርስ አልጻፍንም ስለዚህ እሱን መጻፍ እንዳትረሱ ከዛ ይሄን ቼክ ማድረግ እንዳትረሱ ከዛ እንደገና ዳታ ሴታችንን ሎድ እናደርጋለን ማለት ነው ዳታ ሴታችንን ሎድ እናደርጋለን process ላይ መጣን calculate indexes እንላለን እዚህ ጋር SPI SPI RDI calculate ማድረግ የምፈልጉትን SDI ኢንዴክስ እዚህ ጋር ቼክ ኢን ማድረግ አለባችሁ
ከዛ መንዝሊን ነው መጀመሪያ እናረጋው ካልኩሌት እንላለን ካልኩሌት ያርከነው አሁን ኤስዲአይን ካልኩሌት ያርከልን ነው ሶ አሁን ጨርሷል ኤደን ቼክ ማድረግ እንችላለን እንደምታዩት ኤስፒአይን ካልኩሌት አርኩልናል የመንዝሊ ኤስፒአይን ካልኩሌት አርኩልናል ኤስዲአይን ኤስዲአይን ካልኩሌት አርኩልናል እንደምታዩት መንዝሊን ሶ ኔክስት ሚኖ ምንድነው ምንም ሳትቀየሩ ይሄንን ሄዳችሁ ሰሪ መንዝ የሚለውን ከዛ ስም ምን ልዋለን እዚህ ጋር SPI ሰሪ ልበለው SDI RDI ሰሪ SDI ሰሪ ከዛ ምን ላለ አሁን ሲዝናል ነው ካልኩሌት ያደረግን ያለ ነው ካልኩሌት እናለዋለን ኤስፒአይን ካልኩሌት ያደረገ ነው እንደምታዩት ካልኩሌቲንግ ኤስፒአይ ላይ ካልኩሌቲንግ አርዲአይ እንጠብቃለን ካልኩሌቲንግ ኤስዲአይ ኦኬ ካልኩሌት አድርጎ ጨርሷል ሄደን ሪዛልታችንን ቼክ ማድረግ እንችላለን ሶ እዚህ ጋር እንደምታዩት የሲዝናል ድራውት ነው ማለት ነው የሲዝናል ይሄ የመጀመሪያው ሲዝን ይሄ ሁለተኛው ሲዝን ይሄ ሶስተኛው ይሄ ኦቶመን የምንለው ነው እዚህ ጋር ማየት ትችላላችሁ እዚህ ጋር የመጀመሪያው የሚሆነው ምንድን ነው የመጀመሪያው በልግ ነው ኦሳምን የምንለው ሁለተኛው ዊንተር ነው በጋ የምንለው ሶስተኛው ስፕሪንግ ነው ጸደይ የምንለው አራተኛው ሰመር ነው ማለት ነው ወይም ክረምት የምንለው በኛ ማለት ነው ስለዚ ሲዝናልን እንደዚህ ካልኩሌት አድርገናል የመጨረሻው ካልኩሌት የምናደርገው ምንድን ነው አኑዋልን ነው የሚሆነው ማለት ነው ኤስፒአይ 12 ልበለው የ12 ወር ስለሆነ አርዲአይ 12 ኤስዲአይ 12 ከዛ ምን ላለን ስሪ መንዝ ነው እዚህ ጋር ቼክ ነው ነው እዚህ ጋር መት አኑዋል ቼክ ብለን ካልኩሌት እንለዋለን ማለት ነው ያ አኑዋልን ካልኩሌት ያደርግልናል ማለት ነው ኤስፒአይን ካልኩሌት ያደርገ ነው አርዲአይን የሲዲአይን ካልኩሌት እያደረገ ነው ማለት ነው ኦኬ ጨርሷል ሄደን ሪዛልት ማየት እንችላለን ኤስፒአይ 12 ስለዚህ ይሄ የምታዩት የአኑዋል ኤስፒአይ ነው ማለት ነው ስለዚህ አሁን ምን ሰርተናል የሶስት ታይም ስኬል ድራውት ኢንዴክሶችን ሰርተናል አርዲአይ ኤስፒአይ እና የሲዲአይን ማለት ነው የሶስት የመንዝሊ የአኑዋል እና የሲዝናል ማለት ነው ስለዛ ትሬንድ አናሊሲስ ለማስራት ምን እናደርጋለን ሶስቱን ኮምባይን እናደርጋለን በአንድ ኤክሴል ሺት እናደርጋቸዋለን ማለት ነው ሶስቱን ለማድረግ ሁሉንም ኤስፒአይን ለብቻ አርዲአይን ለብቻ የሲዲአይን ለብቻ ትከፍታላችሁ ማለት ነው ኤስፒአይ የስ ስለዚህ እዚህ ጋር ሶስት ታይም ሲሪየስ ነው ያለን ይህንን ነገር አንፈልገውም እናጥፈዋለን ምን እንላለን ይሄ መንዝሊ ነው የሲዝኑን እናመጣለን ኮፒ
እዚህ ጋር አንጠታን ፔስት እናደርጋለን የአንዋልን ማለት እዚህ ጋር ማጣን ኮፒ ፔስት እናደርጋለን። ይሄንን ወር አንፈልገው ቀደምም የጻፍነው ፕሮግራሙ ይሄንን ስለሚፈልግ ነው። ስለዚህ አሁን ምን መቀየር እንችላለን? ሴፕቴምበር ማድረግ እንችላለን። ነገር ግን ሴፕቴምበር የሚለውን አሁን አንፈልገው ማለት ነው። ስለዚህ ምን ላለን እዚህ ጋር 01 ብለን እንጽፋለን። እዚህ ጋር 01 ለማጻፍ ነምበር ላይ ሄዳችሁ ካስተም የሚለውን ነው ካስተም እዚህ ጋር መጣችሁ ካስተም የሚለውን ሳይሆን ቴክስት የሚለውን ነውና ኦኬ ብሉ። ስለዚህ እዚህ ጋር ማንኛውንም ነገር በጽፉ ይጽፍላችኋል ማለት ነው። 01 02 ይሄንንም ካስተም ማለት ይችላል ወይም ከፈለጋችሁ ይሄንን ድራግ ማድረግ እንችላለን። 17 ይሰጣችኋል ማለት ነው። እዚህ ጋር የተወሰነ ኮሎም እናስገባ። ይሄ 17 ኮሎም እናለን። ይራችን 28 ነው። ይሄንን ኖርማልም ብለው እዚህ ጋር ኢትዮጵያ ከ1985 እስከ 2013 close the bracket ከዛ ይሄንን አርገን ነገር ግን ይሄንን ፕሮግራማችን የሚፈልገው ሲንግል የሆነ ይር ነው። ለአናሊሲስ ብቻ ይሄንን ምን እናርጋለን እንቀይራለን ይሩን ማለት ነው። በምን እንቀይራለን? በኖርማል ይር እንቀይራለን። በኖርማል ይር እንቀይራለን። ኮፒ ይሄንን ፔስት እናለን። በኖርማል ይየር እንቀይራለን ማለት ስለዚህ 28 ሮ አለን 17 ኮለም አለን። ይሄንን ሴቭ ብለን በምን ቴክስት ታብ ዲሊሚትድ በሚለው ኢትዮ ልበለው ኤስፒኤ ልበለው ሴቭ የስ። ስለዚህ እዚህ ጋር መተን ትሬንድ ላይ ይሄ ምንድነው ፕሮግራማችን የትሬንድ አናሊሲሱ የሚፈልገው የፕሮግራም ፕሮግራም ቴክስት ፋይል ነው ማለት ነው። በዚህ መልክ ነው ፎርማት የሚፈልገው። ስለዚህ ነገር ግን እዚህ ጋር የሆነች ኢረር አለች። እሷን ኢረር እናስተካክል። እዚህ ጋር 13 የሚላለ ይሄንን እናጥፋው። እንደገና ሴቭ እናርክ። ሴቭ yes yes ከዛ ላይ የማን ካንድል ፕሮግራሙን ከፍተን ምን እናደርጋለን እንጽፋለን። ይሄ ዳታችንን እንጽፋለን። ፕሮግራማችን ሶሪ ኢትዮ ሰርቨርስ ኤስፒአይ ዶት ቴክስት ኢትዮ ሰርቨርስ ዶት አውት ኢንተር እንላለን። ዳታ አላገኘንም። የሆነ ኢረር አለ። እሱን ኢረር እናስተካክላለን። ኦኬ ኢረራችን ምንድነው? እዚህ ጋር አንድ ኮለም አለ። እሱን ኮለም ዴሊት ማድረግ አለብን። እንደገና ሴቭ እናርገው።